Sports Zone. Sports Zone. ሰላም ጤና ስጠልን ክብራትና ክብራን አድማጮቻችን ፋና ብሮድካስቲንግ ኮርፖሬትን በማድመጥ ላይ ትገኛላችሁ ከፋና ዘጠና የእርሳቱ እንዲተረከበ ፕሮግራም ስፖርት ዞን ነው የዕለተ ማክሰኞ ፕሮግራማችን እስከ ሰዓታችን እስከ ተከፋበት ድረስ የምንቆይ ይሆናል ከኛ ጋር በአክብሮት እንድትሆኑ በአክብሮት እንጋብዛልን ሁሌም ቢሆን ሀገሬ አጀንዳ በስፖርት ዞን ቀዳሚ ትኩረት የሚሰጠው እንደሆነ ይታወቃል ትላንትና የኢትዮጵያ ብሔራዊ ቡድን የወላጅነት ጨዋታውን አከናውኗል ከሞሮኮ ጋር ሁለተኛውን ጨዋታ ሁለት ለአንድ በሆነ ውጤት መረታቱ የሚታወስ ነው ከእድሜ ጋር በተገናኘ የሞሮኮ ብሔራዊ ቡድን ያሰለፈው ብሔራዊ ቡድን ከ23 አመት በታች እንደሆነ ያገናቸው ምንጮች ይጠቁማሉ እዛ ላይ እኛን ሀሳብ እናስቀጥላለን በጣም ጥሩ ወደ ኢትዮጵያ ብሄራዊ ቡድን ጉዳይ እናልፍ ና የተወሰኑ ሀሳቦችን ለአድማጮች የምናደርስ ይሆናል እግር ኳሱን ባንመለከት ቢያንስ በተለያዩ ድረገጾች መገናኛ ብዙኖች የተወሰኑ ሀሳቦችን በጨዋታው ምን አይነት ነገሮች እንቅስቃሴዎች እንደነበሩ ከዚህ በፊት የኢትዮጵያ ብሄራዊ ቡድን ወጥቶ ሲጫወት ምን ሰማቸው በማጣቀሻ ከሌ ድረገጽ እንዲህ ብሏል ከሌ እንዲ ሀሳብ አስቀምጧል ይሄ መረጃ በዋቢነት የነሱ ነው ብለን እናነሳ ነበር አሁን ያንን ነገር ማግኘት ተስኖናል የጨዋታ አሰላለፎች ብቻ ይገለጻሉ የጨዋታ እንቅስቃሴ የለም ማንነት ቀየር አይታወቅም ድፍንፍን ያለ ነገር ይመስላል ፌዴሬሽኑም ኢትዮጵያ ብሄራዊ ቡድንም ለትችት በሩን በደንብ እንደ ዘጋ ያስታውቃል ከዛ በፊት ግን መረጃ መስጠት ግዴታ ነው መረጃ መስጠት ግዴታ ነው ስለ የሀገር ብሔራዊ ቡድን ነው የሚጫወተው ሁሉንም ኢትዮጵያንን ወክሎ ነው ስለዚህ ጥሩም ነገር ያምጣ የሚያጋጠመውም ሽንፈት ይሁን ድልም ይሁን ጥሩ እንቅስቃሴ አድርግም አያድርግም በዋነኝነት የመረጃ ፍሰቱ ግልጽ መሆን መቻል አለበት የኢትዮጵያ ብሔራዊ ቡድን በሞሮኮ የቅድመ ቻን አፍሪካ ዋንጫ ዝግጅት እያደረገ ይገኛል ሰልጣዩ መግለጫ ሰጥቷል ፌዴሬሽኑም በአስተዳዳሪ ጉዳዮች ዙሪያ መግለጫ ሰጥቷል መንግስትም ሀያ ሚሊዮን ብር እንደደገፈው አሳውቋል ከዛ በኋላ በሞሮኮ ዝግጅት እያደረገ ነው ቀን አንድ ዝግጅት ቀን ሁለት ከዛ በፊት ከጨዋታ በፊት የአሰልጣኝ ውበቷ አባተ ቃል በፌዴሬሽኑ ገጽ ላይ ተመልክተናል የማህበራዊ ገጽ ላይ ከዛ በኋላ ስለ ጨዋታዎቹ ያለው ነገር ግን በጣም አሳሳቢ ነው መረጃዎቹ የተመልካቹን መብት እየጠበቁ አደሉም መረጃ የማወቅ መብት አለው ፌዴሬሽኑ ደግሞ መረጃ የመስጠት ግዴታ አለው ድሮ ድሮ የቴክኖሎጂ ሁኔታ የሚያግድ ስለነበረ በፍጥነት መረጃዎችን ለማድረስ አይቻልም አሁን ግን ያለምንም ማወላወል ያለምንም ወደኋላ ማለት መረጃዎችን መስጠት የምንችልበት ዘመን ላይ ደርሰናል ምንም ምክንያት ሳንሰጥ ፌዴሬሽኑ የኮሚኒኬሽን ክፍል አለው ያ ክፍል ደግሞ ዋነኛ ስራው መረጃዎችን በአግባቡ በወቅታዊ ሁኔታ በወቅቱ ለተመልካቹ ለእግር ኳስ ቤተሰቡ ለኢትዮጵያን ማድረስ ነው መንግስት ማወቅ ይፈልጋል ገንዘብ ሰጥቶ ዝግጅት እንዲደረግና ሄዶ እንዲሳተፍ የኢትዮጵያ ብሔራዊ ቡድንን ይደግፋል ከዚህ በፊትም በተለያዩ አጋጣሚዎች ሲደግፍ ተመልክተናል ሁሉም ማወቅ ይፈልጋሉ በጨዋታዎቹ ላይ ያሉት ምስሎች እንዲታዩ የኢትዮጵያ እግር ኳስ ፌዴሬሽን ጥረት ማድረግ ይችላል ስምምነቱን ባላቅም በኢትዮጵያ ብሔራዊ ቡድንና በሞርኳቸው መካከል በሚደረገው ጨዋታ ላይ ያለውን ስምምነት ባላቅም በቀላሉ የወዳጅነት ጨዋታ እስከሆነ ድረስ ጨዋታውን መመልከት የሚያስችሉ ቴክኖሎጂዎችን በመጠቀም ጨዋታውን ማሳየት ይቻላል የቀረጻ ቴክኖሎጂው በጣም ተራቋል በቀላል መንገድ ከየትኛውን ቦታ ማስተናገድ ማስተላለፍ ይቻላል ኦኬ ይሄ አልሆነም ከዚህ ውጭ ያሉ አማራጮችን በመጠቀም ደግሞ ቢያንስ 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 ጨዋታው በምን አይነት መንገድ እየተካሄደ እንደሆነ መረጃዎች መሰረታ የሚባሉ መረጃዎች አንድ ጨዋታ ሲደረግ መሰረታ የሆኑ መረጃዎች ሊጠቀሱ ይገባል በኢትዮጵያ ና በሞሮኮ መካከል የተደረገው የብሔራዊ ቡድኖች ጨዋታ ትላንትና ከመደረጉ አስቀድሞ ና ተደርጎም ካለቀ በኋላ አምስት የሚጠጉ ልጥፎች ነበሩ በኢትዮጵያ እግር ኳስ ፌዴሬሽን የፌስቡክ ገጽ ላይ የመጀመሪያው አስራ ሁለት ሰዓት ላይ በመሀመድ ስድስተኛ አካዳሚ ወዳጅነት ጨዋታ ያካሄዳል የሚል ነው ሁለተኛው በማሟሟቅ ላይ ይገኛሉ የሚል ነው ሶስተኛው የኢትዮጵያ የመጀመሪያ አሰላለፍ ጨዋታው ተጀመረ ካለ በኋላ አሰላለፉን እንዲሁ ከላይ ወደ ታች የተጻፈ ነው ፎርሜሽኑ ራሱ አይታወቅም 3 5 ሁለት ይሁን 5 4 ይሁን አት ሁለት 2 አይታወቅም ይህን ለማድረግ የሚያግድ ምንም አይነት እንከን ወይም እንቅፋት የለም ከዛ በኋላ 35ኛው ደቂቃ ላይ ሞሮኮ 2 ኢትዮጵያ ዜሮ ይላል ስን ደቂቃ ላይ ነው ኢትዮጵያ የገባባት ጎል ኢትዮጵያስ ሞክራ ነበር ጨዋታው በምን መንገድ እየሄደ ነበር እንዴት ሁለት ጎል ከገባ በኋላ አንተ ልትለጥፋለ ሁለት ለባዶ ከሆነ በኋላ ይሄ ብዙ ተመልካቾች የሚፈልጉት በዚህ ዘመን በቴክኖሎጂ ዘመን ብዙ ተመልካቾች የሚፈልጉት ነው ሶከር ኢትዮጵያ ፈርቀዳጅ ነው በኢትዮጵያ ውስጥ ጨዋታዎችን በዚህ መንገድ በማስተላለፍ እያንዳንዱን ሂደት እያንዳንዱን እንቅስቃሴ እያንዳንዱን አጋጣሚ ከጨዋታ በኋላም ባሉ ዝርዝር ነጥቦች ስለ ጨዋታው ውስጥ ደግሞ እያንዳንዱን እንቅስቃሴ በምን አይነት መንገድ ሌሎችም በግል በግል ሱከር ኢትዮጵያ እንደ ተቋም ሌሎቹ ደግሞ በግል ይህንን ያደርጋሉ የትኛውም ጨዋታውን የሚመለከት ሰው ማድረግ የሚችለው ነው ለምን ሁሉም ሰው ጋዜጠኝ የሆነበት ዘመን ላይ ነው የደረስ ነው እድሜ ለቴክኖሎጂ ረፍት ሁለት ለባዶ የሚል አራተኛ ፖስት ነው ከዛ በኋላ ሰባኛው ደቂቃ ላይ ሞሮኮ ሁለት ኢትዮጵያ አንድ ከነአም በ 6 ስድስተኛው ደቂቃ አስቆጥሮ ለኢትዮጵያ ጎል አስቆጥሯል ይላል ከዛ ተጠናቀቀ ጨዋታ ማን ተቀየረ ስንተኛው ደቂቃ ላይ ተቀየረ 2045 ደቂቃ ላይ ሌላ የተለየ 11 ተጫዋቾች ይግቡ አይግቡ የጨዋታው ሪፖርት ምንም ነገር የለም ይሄ ግልጽ ባለ ቋንቋ ደካማ የኮሚኒኬሽን ክፍል አለው ወይም ደግሞ የኢትዮጵያ ብሔራዊ ቡድን ጨዋታ በግልጽ የጨዋታው አሰላለፍ የጨዋታው ሂደት እንዲታወቅ አይፈልግም ወደሚለው ይመራል ይሄ እንድን ለሚያደርገኝ በተደጋጋሚ የምመለከታቸው ነገሮች በቀደምም ስናወራ ነበር ሁሉም ነገር ሾላ በድፍን ሆኖ እንዲታለፍ ይፈልጋል ለምሳሌ የሊግ ካምፓኒው የኢትዮጵያ በእግር ኳስ በምን መንገድ ማደግ አለበት በሚል በአስተዳደር ዙሪያ ጥናት አጥንቷል የኢትዮጵያ ብሔራዊ ቡድን ባለፈው ሁለት ዓመት ሶስት መት አራት ዓመት የሄደበት ሂደት ድክመት ና ጥንካሬው ምንድነው የሚለው ጥናት ለምን አይጠናም ለወደፊቱ ምንድነው ማድረግ ያለበት የሚለው ጥናት ለምን አይጠናም ይሄ ትልቅ ነገር ነው ከዛም ያንሰውና መሰረታዊ ግዴታ የሆነው ብሔራዊ ቡድንን የመገምገም ጉዳይ ግን አልተገመገመም መንግስት እንኳን ጠይቆ አልተገመገመም መንግስት ጠይቋል የአፍሪካ ዋንጫ በዙም ውይይት ላይ የተቀረጸ ስለሆነ ማስረጃዎችን ማቅረብ ይቻላል የአፍሪካ ዋንጫ ሂደት መንግስት በገንዘብ እንደመደገፉ የተገኘው ውጤት የነበረው እንቅስቃሴ ያሳየነው እድገት ወይም ድክመት ምንድን ነው የሚለውን በተጨባጭ ማቅረብ አለበት ፌዴሬሽኑ ብሎ አልቀረበም የተገመገመበት መንገድም የለም ውልን ሲታደስም የተነገረው ይሄን ነበር ከውጤት አኳያ ይሄ ነው ስለዚህ መቀጠል አለባቸው ነው የግብጽ ጨዋታ ደግሞ ስሜትን የሚያነር ስለነበረ በአስተውሎት ሳይሆን በነበሩ ነገሮች በእኔ እምነት በፍጥነት ነገሮች ሆነው ውሉ ታድሷል ቁም ነገሩ ከውሉ መታደስና ለመታደስ ጋር አይደለም በተጨባጭ የነበሩ ሂደቶችን የመገምገም ግዴታ የኢትዮጵያ እግር ኳስ ፌዴሬሽን አለበት የቴክኒክ ክፍሉ የፈረሰበት መንገድ በጣም አስቂኝ አነጋጋሪ ብዙ ጥያቄዎችን የሚያስነሳ ነበር ምክንያቱም ከአሰልጣኝ ቅያሌ ና በኋላ ላይ አሰልጣኝ የሚገመግም አካል እንደሌለ በሚገባ የተረጋገጠበት ነው አሁን ደግሞ ከሞሮኮ ጋር የነበረው ጨዋታ እንደምታውቀው ብዙ አድማጮች ጠይቀውናል ከ23 ዓመት በታች ቡድን ጋር ነው የኢትዮጵያ ብሔራዊ ቡድን የተጫወተው የሚል ጥያቄ ጠይቀውናል እንግዲህ ይህንን መመለስ ያለበት እዛ የሚገኘው የኢትዮጵያ እግር ኳስ ፌዴሬሽን የኮሚኒኬሽን ክፍል ነው አስቀድሞ የኢትዮጵያ ብሔራዊ ቡድን ከ23 ዓመት በታች የሞሮኮ ብሔራዊ ቡድን ጋር ዛሬ ጨዋታ አለው ለምን ለቻን የሚጫወቱ ቡድኖች ከኤምሲ አልጀርስ ጋር ወዳጅነት ጨዋታ ሲያደርጉ ከአንድ ቡድን ከ 2 አመት በታች ቡድን ጋር ወዳጅነት ጨዋታ ሲያደርጉ ነበር ይሄ ምንም ማለት አይደለም የሚመጣው ውጤት ፍራቻ ከሆነ የወዳጅነት ጨዋታ ዋነኛ ዓላማው ከውጤት ጋር የሚገናኝ አይደለም ስለዚህ ይሄ በግልጽ መነገር መቻል አለበት ለምን መደባበቅ የሚኖረው የኢትዮጵያ ብሔራዊ ቡድን የጨዋታ ፎርሜሽን አይታወቅም ይሄ በጣም ያሳዝናል በዚህ ዘመን ስንተኛው ደቂቃ ላይ ማን እንደገባ ማን በማን እንደተቀየረ አይታወቅም ለምሳሌ አምስት ተከላካዮች ትናንት ገብተዋል ሱሌማን ሀሚድ የቀኝ መስመር ተከላካይ ነው ረመዳን የሱፍ የግራ መስመር ተከላካይ ነው አስቻለውና ፈቱዴ የመሀል ተከላካዮች ናቸው ሚሊዮን አንዳንድ ጊዜ ቀኝ ተከላካይ አሁን ደግሞ በወጥነት የመሀል ተከላካይ ሆኖ በአዳማ ይጫወታል ትናንት በምን ቦታ ነው የተጫወተው አናቅም የኢትዮጵያ ብሔራዊ ቡድን ነው የሚጫወተው ልብ በል የኢትዮጵያ ብሔራዊ ቡድን አምስት ተከላካዮችን ይዞ ሲገባ ለምን አላማ ነው የገባው የመጀመሪያውን ጨዋታ ተመልክቶ ፈጣን ተጫዋቾችን ለማቆም ነው በመከላከል ስራ ላይ ጥንካሬ እንዲያዳብር ነው ለምንድን ነው ይሄም ይታወቅ ነገር የለም በኋላ ላይ ከጨዋታው ጋር በተገናኘ ባናየውም በተለያየ መንገድ እንግዲህ በእግር ኳስ ውስጥ እንደ ማሳለፋችን ምስሎችንም ተንቀሳቃሽ ምስሎችንም እዛ ያሉትንም የቡድን አባላት በተለያየ መንገድ ማናገራችን ሀገራችን አይቀርም ስራችንም ስለሆነ ግዴታችንም ነው ለአድማጮቻችን መረጃ ማግኘት አለብን ማን የተናገረው የሚለው ሁሌ እንዳለ ነው ሁሌ ከስንት አመታት ጀምሮ ለምን መጀመሪያ በአግባቡ መረጃዎቹ አይሰጡ የሚለው ነው ትልቁ ጥያቄ በዚህም ሆነ በዛ መንገድ መረጃዎቹ መገኘታቸው አይቀርም ግን ለምንድን ነው መረጃው በተገቢው መንገድ ለሚመለከተው መብቱ ለሆነው አካል የማይቀርቡት ለምንድን ነው እኔ በጣም ነው ማዝ ነው በኢትዮጵያ እግር ኳስ ፌዴሬሽን አሁን ስለ ጨዋታዎቹ በሚሰጠው ዝርዝር በጣም ነው የማዝ ነው ምክንያቱም ፌዴሬሽኑ የሚፈልገውን አይደለም ማድረግ ያለበት ተመልካቹ ማወቅ የሚገባውን ነገር ነው ማድረግ ያለበት ጨዋታዎች ይተላለፋሉ በመላው አለም የጓቲማላን ሊግ የዛሬን ጨዋታ ከኢንተርኔት ላይ ማን በየትኛው ቦታ ላይ እንደተሰለፈ ስንተኛው ደቂቃ ላይ ምን እንደተፈጠረ ማን ቢጫ ካርድ እንዳገኘ ቀይ ካርድ ማን እንዳገኘ ጨዋታው ስለስንት እንዳለቀ ሙከራዎቹ የኳስ ቁጥጥር ወዘ ተረፈ በቀላሉ ተቀምጦ ይገኛሉ እንደ ውስብስብ ወደ ሆኑት ሂሳባዊ ነገሮች መግባት ይቀርና መሰረታዊ ማን የተቀየረው ማን ቢጫ ካርድ ተመልክቷል 11 ለ10 ያለቀ ነው ምን አይነት ነበር ሂደቱ ምንም ነገር ምንም ፍንጭ የሚሰጥ ነገር የለውም ጨዋታው የተጀመረ 5 ኛው ደቂቃ ላይ ሁለት ለባዶ ከዛ በኋላ 45 ደቂቃ ተጠናቀቀ ከዛ በኋላ ኢትዮጵያ 67ኛው ደቂቃ ላይ ያገባችሎ 7 ደቂቃ ላይ ከዛ ጨዋታው አልቋል ይሄ በጣም የሚያሳዝን ነው በዚህ ዘመን በጣም የሚያሳፍርም ነው ኢትዮጵያ እግር ኳስ ፌዴሬሽን በኮሚኒኬሽን ረገድ የኢትዮጵያ ፕሪሚየር ሊግ የክለቦች የኢትዮጵያ ከፍተኛ ሊግ ክለቦች ውድድርን ውጤት ደረጃ ስንጠረዥ አንዳንድ ጊዜ የኢትዮጵያ ብሔራዊ ቡድን ጨዋታዎችን ምስሎች የአሰልጣኞችን አስተያየቶች የልምምድ ምስሎች ሳይቀር ተንቀሳቃሽ ምስሎች ሳይቀር እንመለከታለን ለምንድን ነው የኢትዮጵያ ብሔራዊ ቡድን ያስቆጠረው ጎል ወይም የገባበት ወይም ያደረገው እንቅስቃሴ በአንድ ደቂቃ በሁለት ደቂቃ በሶስት ደቂቃ ምስሎች ማን ይሄ ደካማ ማሰራር ነው ምክንያት ሊቀርብለት የሚገባ አይመስለኝም በቀጥታ ይህን ነገር ማስተካከል ነው የሚገባው ይሄ ነገር እንዳይታወቅ ተፈልጎ ከሆነ ደግሞ አሁን ከሊቢያ ከሞዛምቢክ ከአልጄሪያ ጋር ሲጫወት በሱፐር ስፖርት መለዋለን በቀጥታ ያዋል ስለዚህ በሚታየው ነገር ላይ መረጃ የመስጠት ግዴታ የትኛውም አካል አለበት የትኛውም አካል ስል በየትኛውም የስራ መስክ ለምታገለግለው ህዝብ ወይም ደግሞ ለመረጠህና አገልግለኝ ብሎ ላፊነቱን ለሰጠ ሰው መረጃ መስጠት የመጀመሪያው ትንሹ ግዴታ ነው በጣም ትንሹ ግዴታ ነው ተመልካቹ ደግሞ የማወቅ መብት በብዙ ሺ የሚቆጠሩ አድማጮች በተለያየ መንገድ ይጠይቁናል ጨዋታው እንዴት ነበር ማን ነው የተሰለፈው አሰላለፉ እንዴት ነው የጨዋታው ሂደት እንዴት ነበረ ይሄ ግዴታ ነው ማንን ወክለውን የሄደው ብሔራዊ የ ህዝብ ወክሎ ሄደው ኢትዮጵያን ወክሎ ሄደው ማሳወቅ ግዴታ አለ እኔ የሚፈራው ነገር ምን እንደሆነ አይገባኝም ኢትዮጵያ ብሔራዊ ቡድን እኮ ሽንፈት ማጋጠሙ እኮ የዝንት ዓለም ታሪክ እኮ ነው አዲስ ነገር እኮ አይደለም ግን የሚጠይቅ ሚዲያ ካለ የሚጠይቅ ተመልካች ካለ ደግሞ ያ የጋራ ጥያቄ ነው የኢትዮጵያ ብሔራዊ ቡድን የሚሻሻልበት መንገድ እኮ የጋራ ጥያቄ ነው የኢትዮጵያ ብሔራዊ ቡድን ሞሮኮ የሚቋቋምበት መንገድ የጋራ ጥያቄ ነው መልሶ የጋራ መልስ ሲሆን የጋራ ስኬት ይገኛል እንጂ እናንተና እኛ የሚባል ነገር በኢትዮጵያ ብሔራዊ ቡድን ውስጥ የለም ባለፈው ሳምንት የኢትዮጵያ ብሔራዊ ቡድንን ሲጎበኙ አቶ ኢሳያስ ጅራ በፌዴሬሽኑ ገጽ ላይ የተጻፈ ነው ቃሉን በትክክል አላስታውሰውም እነሱን ተዋቸውና እናንተ ስራችሁን ስሩ የሚል አስተያየት ሰጥተው አንብቤ በጣም ር ነበር እነማ እንደሆኑ አላቅም በእርግጥ የሚወራውን ነገር ተዉና የሚያወሩትን ተዉና እናንተ ስራችሁን ስሩ ይላል በኢትዮጵያ ብሔራዊ ቡድን እናንተና እኛ የሚባል ነገር በፍጹም የለም ሁሉም ለአንድ አላማ ነው አሰልጣኙም የአሰልጣኙ መንገድ መስተካከል አለበት የሚሉትም ተጫዋቾቹም የፌዴሬሽን አባላትም ሁሉም ለአንድ አላማ ነው የኢትዮጵያ ብሔራዊ ቡድን በተሻለ ደረጃ በተሻለ መንገድ ውጤታማ እንዲሆኑ ሁሉ የሚፈልገው ግን አካሄዱ ሊለያይ ይችላል ይህኛውን መንገድ ልክ አለመሆኑ የሚታየው ሰው ሊኖር ይችላል አይ ይሄ መንገድ ደግሞ ልክ ነው ብሎ የሚያስብ ሰው ሊኖር ይችላል በእነዚህ መካከል ያለው መንገድ ማስታረቅ ደግሞ እዛ ቦታ ላይ ያለው ሰው ኃላፊነት ነው እንጂ መረጃዎችን በመደበቅ ኢትዮጵያ ብሔራዊ ቡድን የተጫወተበትን መንገድ ቢያንስ እንኳን ፎርሜሽኑን እንኳን መግለጽ ከባድ ነገር አይደለም ስትጽፈው ባህሩ ነጋሽ ከላይ እንዲህ ወደ ታች የወረደ እስከ ኪቲካ ና ይገዙ ቦጋለ ድረስ በቀጥታ ነው የተጻፈው እንዴ ማን የትኛው ቦታ ላይ ነው የተሰለፈው አሁን ትላንት የኢትዮጵያ ብሔራዊ ቡድን አምስት ተከላካይ ማስገባቱ አስገራሚ ነው እኔ ከአራት ዓመታት በፊት የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ሆነው ኢንስትራክተር አብርሃም መብራቱ የመጀመሪያ ጨዋታቸውን ሲያደረጉ ሴራሊዮንን አንድ ለባዶ ሲያሸንፉ በኋላ ሴራሊዮን በመውጣቷ ምክንያት የተሰረዘው ጨዋታ ማለት ነው ከጨዋታው በኋላ አንድ ጥያቄ አቅርቤ ነበር በሁለት አማካኝ ተከላካዮች ነው የተጫወትከው በሙሉ አለም መስፍንና በጋቶች ፓኑ ምክንያቱ ምንድን ነው ኢትዮጵያ ብሔራዊ ቡድን በሜዳው ነው የሚጫወተው አጥቅቶ መጫወት ማሸነፍ አስፈላጊ ነው የሚል ጥያቄ አቅርቤ ነበር አሰልጣኝ አብርሃም ቡድኑ ከዚህ በፊት ከኔ በፊት በተደጋጋሚ እየተሸነፈ ስለነበር የአሸናፊነት መንፈስን ለመመለስ እንጂ በሁለት የአማካይ ተከላካይ መጫወት ፍላጎት የለኝ የሚል ነገር ተናግሮ ነበር እንግዲህ ሁለት አማካይ ተከላካይ ስታስገባ ሀሳብህ እንደሆነ ግልጽ ነው አራት ተከላካዮች አሉ ስድስት ግብ ጠባቂ ሰባት ይሆናል በአብዛኛው መከላከል ባህሪ ባላቸው ተጫዋቾች የፈለግከውን አይነት ሚና ብትሰጣቸው በዛ ውስጥ ነው የምትጫወተው ከዛ በኋላ እያለ እያለ የኢትዮጵያ ብሔራዊ ቡድን ኳስ ከሚቀማ ይልቅ የማያበላሽ ተጫዋች ወደ ማሰለፍ ደረጃ ደርሶ ነበር አሁን ወደ ኋላ ተመልሰናል አምስት የተከላካይ ስፍራ ተጫዋቾች ሁለት የአማካይ ተከላካዮች ሰባት ግብ ጠባቂውን ስጨምር ስምንት በስንት የማጥቃት ባህሪ ባላቸው ወይም ሀሳብ ባላቸው ተጫዋች ነው የምትጫወተው በሶስት እነሱም በሶስት ነው አይ አሁን ሚናቸው ይለያያል ይባል ይችላል ግን ባህሪያቸው ምንድን ነው የመከላከል ባህሪ ነው አሁን የማጥቃት ባህሪ ልትሰጣቸው ትችላለህ የማጥቃት ባህር ያለውን ተጫዋች አስቀምጠህ ነው የመከላከል ባህር ያለውን ወይም ደግሞ በመከላከል ውስጥ የህይወት ዘመኑን ባሳለፈ ተጫዋች ለማጥቃት የምትጫወተው ይሄ ፍርሃት ስዩም ተስፋ ኢትዮጵያ ከጋና ስትጫወት ፍርሃት ብሎ መልበሻ ቤት ያወራው ነው ልክ አደለም አይን አለም ከናይጄሪያ ጋር ስንጫወት ያነሳው ነው ሲሳይ ባንጫ አሉላ ግርማ በየጨዋታዎቹ ፍርሃት የሆነ የሚመጣው ነው በአፍሪካ ዋንጫ ላይ ያሬድ ባዬን በቄካርዲያስ ያስወጣው ፍርሃት ይሄ ነው ቡድኑን ለመከላከል ተቃራኒ ቡድንህን ለማቆም አንተ ያለህን ነገር ትተ ተቃራኒ ቡድንን ለማቆም ለምንድነው ነው ተቃራኒ ቡድን አንተን ስለማቆም ማያስበው አስቻለው ፈቶዲን ሚሊዮን በኢትዮጵያ ፕሪምየር ሊግ የመሀል ተከላካዮች ናቸው በሶስት የመሀል ተከላካይ ነው ኢትዮጵያ ብሄራዊ ቡድን ትላንት የተጫወቱ እንዴት እንደሆነ አናቅ ምክንያቱም ምን መረጃ ኢትዮጵያ እግር ኳስ ፌዴሬሽን የለም አልሰጠንም ፌዴሬሽኑ በህይወት እስካለ ድረስ ግን ይህንን በደግሞ ደስ ይለኛል በህይወት እስካለ ድረስ ግን መሰረታ የሚባለውን መረጃ መስጠት መቻል አለበት ረመዳንና ሱሌማን በክለቦቻቸው በቀይና በግራ መስመር ተከላካይነት ይጫወታሉ ስለዚህ ኢትዮጵያ በአምስት ተከላካዮች ነበር ትላንት የገባችሁ ግብ ጠባቂ ባህሩ ነው ስድስተኛ የግብ ጠባቂነት ሚና የሚጫወት ስድስተኛው ተጫዋች ነው አለልኝ አዘነና ጋቶች ፓኖ ነው የገቡት ከእነሱ ፊት የሚጫወቱት ሁለቱ ደግሞ በክለቦቻቸው በባህር ዳር ና በቅዱስ ጊዮርጊስ የአማካይ ተከላካዮች ናቸው በመከላከል ስራ ውስጥ ምቾ ተሰምቷቸው የሚጫወቱ ተጫዋቾች ናቸው በአንድ አንድ ግንኙነት በአየር ላይ ኳስ በሸርተቴ በዚህ ደረጃ የተሻሉ ናቸው ፍዋድ ፈረጃ ኪቲካ ጅማና ይገዙ ቦጋለ ሶስቱ ብቸኞቹ የማጥቃት ባህር ያላቸው ከአጋማሽ ወደዚህ ወደ ተቃራኒ ሜዳ ክልል ባለው ግማሽ ሜዳ የመጫወት ዝንባሌ ባህሪ ተፈጥሮ ያላቸው በክለባቸውም የሀላፊነት የሚሰጣቸው ተጫዋቾች ናቸው አሁን እነዚህን ቀላቅሎ ማጫወት ለእኔ ገና ሳላያው ጨዋታውን ከባድ ይመስለኛል ሁሌ የምንጠቀምበት ምሳሌ ያለ ውሀና ዘይት አይቀላቀልም አሁን የጨዋታ ሀሳቡ ምንድን ነው ልረዳ አልችልም ከዚህ ምርጥ 11 የሚጠቁምህ ነገር የለም ግን ለምሳሌ ኪቲካ የመሀል ተከላካይ ሆኖ ተጫውቶ ቢሆን ስ የምናቀው ነገር የለም ወይም ሚሊዮን አጥቂ ሆኖ ተጫውቶ ቢሆንስ የምናቀው ነገር የለም ረመዳን አማካይ ስፍራ ላይ ተጫውቶ ቢሆንስ ምንም የምናቀው ነገር የለም በእውር በድንብር እንድንሄድ እና እናቃለን ግን ለተመልካቹ ለአድማጮቻችን ለመናገር ይህንን ነገር ለመናገር የመጀመሪያው ምንጭ መሆን የሚገባው የኢትዮጵያ እግር ኳስ ፌዴሬሽን ነው ለምሳሌ ከሱዳን ጋር የወዳጅነት ጨዋታ አድርገን ነበር ከአፍሪካ ዋንጫ በፊት ምስሉ በምንም መንገድ አይገኝም የኢትዮጵያ ብሔራዊ ቡድን የምስል ገምጋሚ አለው የምስል ገምጋሚ አለው ይቀረጻል እያንዳንዱ ጨዋታ አሰልጣኝ ወቶ አባተ ከመጣ ጀምሮ ያለው ጨዋታ በራሱ የአሰልጣኞች ቡድን አባል ሆኖ ምስሉን የሚገመግም ባለሙያ አለ ኤልሻዳይ ቢከማ ነው ከሱም በፊት በአሰልጠኝ አብርሃም ጊዜ ነበር ኢትዮ ኤሌክትሪክን በዛ መንገድ አገልግሏል እንግዲህ እነዚህ ምስሎች ለተጫዋቾች ይሰጣሉ ይገማገሙባቸዋል እርስ በርስ አሰልጣኞች ከተጫዋቾች ጋር ቢያንስ የጨዋታው ሂደት ይህንን ይመስል ነበር በሚል በሁለት በሶስት ደቂቃ ቀንብር እንኳን ቢለቀቁ ማወቅ ትችላለ የትኛው ተጫዋች በየት በኩል ተጫውቷል የሚለውን ማወቅ ትችላለ በሁለቱ ጨዋታዎች ምንም የተመለከት ነው ተንቀሳቃሽ ምስል የለም አሁን የሞሮኮ ጋዜጠኞች በስራ አጋጣሚ የምታውቃቸው የሞሮኮ የስፖርት ሰዎች ልታስቸገር ነው ምክንያቱም ሀገር ይሄንን ማድረግ አትችልም አቅም ላትም? ይሄ በግለሰብ ደረጃ ይደረጋል ዘመኑ የአስር አመት ታዳጊ ይሄ ታሪኩን በመስል ማስቀረት የሚችልበት ነው የቀን ውሎን በምስል ማስቀረት የሚችልበት ነው 10 እንደውም በጣም ከፍ አረኩት በዛ ደረጃ ኢትዮጵያ እግር ኳስ ፌዴሬሽን ይህን ማድረጉ በጣም ነው የሚያሳዝነው ይሄ መስተጋጋት አለበትና አሁንም በኢትዮጵያ ብሔራዊ ቡድን በኩል እኔ ከተጫዋቾች ስብስብ አንጻር ባለፈው ለአፍሪካ ዋንጫ ሰልጠው ወባቷ ባተ ሲሄድ አንድ ነገር ተናግሮ ነበር ኢትዮጵያ ቀለም ያለውን ነገር ለማሳየት እንሞክራለን ብሏል አሁን እንደምንመለከተው ከ11ቱ ሰባቱ በመከላከል ስራ ውስጥ የሚጫወቱ ተጫዋቾች ኢትዮጵያዊ ከለር ያለውን ጨዋታ ለመጫወት ይችላሉ ያላቅም ወይም ኢትዮጵያ ከለር በአሰልጣኝ ውበት ውሳቤ ና በሌላ ሰው ውሳቤ ወይም በእኔ ሳቤ የተለያየ ይሆናል ወይም ደግሞ ወደ ኋላ መለስ ብዬ አሰልጣኝ ውበቱ የተረከበው ኢትዮጵያ ብሔራዊ ቡድን አለ ጊዜ ሲረከበው በጋዜጣዊ መግለጫ ወቅት አንድ ጥያቄ አንስቼ ነበር ኢትዮጵያ ብሔራዊ ቡድን ከዚህ በፊት ከሽንፈቶች ጋር ነው የሚነጻጸረው አዲስ አሰልጣኝ ሲመጣ አሰልጣኝ አብርሃም ሲመጣ ከዛ በፊት የነበረው የሽንፈት ታሪክ ስለሆነ የሚነጻጸረው ከዛ ጋር ነው አሰልጣኝ ውበቱ ሲመጣ ግን አሸንፎ የጨዋታ መንገድን ያሳየ ቡድን ጋር ነው የሚነጻጸረው ይሄ ነገር አይከብድም ወይ ብዬ ጠይቄ ነበር እኔም በዛ መንገድ የምጫወት ከዛ የተሻለ ነገር መስራት የምችል አሰልጣኝ ስለሆን ኩኝ ብዙ ማያሳስበኝም ብሎ ነበር አሁን ወደ ኋላ እየተመለስ ነው በጣም ወደ ኋላ አምስት ተጫዋቾች አምስት ተከላካዮች ሁለት አማካይ ተከላካዮች ከዛ ደግሞ ሶስት የማጥቃት ስራ ሚና ያላቸው ተጫዋቾች ይሄ በተጫዋቾች ብቻ የሚገለጽ ሆኖ አይደለም ይሄንን ማነሳው ማለት 11ም የማጥቃት ባህር ያላቸው ተጫዋቾች ቢገቡ የተሻለ ነገር ኢትዮጵያ ብሔራዊ ቡድን ያደርጋል አይደለም ግን ቢያንስ ወደዛ ወደሚታሰበው ነገር ለመሄድ ኢትዮጵያን ተጫዋቾችን ይገልጻል ወደሚለው የጨዋታ መንገድ ለመሄድ እንዳሰልጣ ይወጡ ሐሳብ የዛሬ አመት በአፍሪካ ወንጫ ከመሄዳቸው በፊት እንዳነሱት ለመሄድ ተጫዋቾች እኮ ያንን መምሰል መቻል አለባቸው የኢትዮጵያ ብሔራዊ ቡድን 1989 ላይ ከግብፅ ጋር ለአፍሪካ ዋንጫ ማጣረስ ሲጫወት ከ17 ዓመት በታች ቡድን ጋቦሮኒ ላይ አራተኛ የወጣው ቡድን ዘጠኝ ተጫዋቾች ወደ ዋናው ብሔራዊ ቡድን እንዲያድጉ ተደርጎ ነበር የማጥቃት ባህር ያላቸውን ተጫዋቾች ነው ያሰለፈው በካይሮ ጨዋታ ሰይፈው ብሸት ነበር አሰግድ ተስፋዬ ሐሰን በሽር ስንታየው ጌታቸው ቆጬ ዳግማዊ አማረ እነዚህን ጨምሮ ዘጠኝ ተጫዋቾች ከ17 ዓመት በታች ቡድኑ አድገው የማጥቃት ባህር ያላቸው ተጫዋቾችን በማሰለፍ ተከተሉ ጌቾም ነበር የማጥቃት ባህር ያላቸው ተጫዋቾችን በማሰለፍ የተለየ ነገር ለመፍጠር ነው ግብጽ ላይ በተጫዋቾች ስብስብ ብቻ እንደማይሆን አንድ አጋጣሚ ለማንሳት ፈልጌ ነው ይህን ጨዋታ ያነሳውት ግን ደግሞ ደሆነ ነገር ለመሄድ ስትፈልግ ቢያንስ የተጫዋች ስብስብህን አንድ ነገር ማድረግ አለብ ያው የጨዋታ ውጤት ስምን አንድ ነው የተጠናቀቀው የግብጽ ብሔራዊ ቡድን ያሸነፈን ማለት ነው በዛ ብቻ አይሆንም አስራ አንድ የማጥቃት ባህል ያላቸውን ሰዎች ስላስገባህ ብቻ አይሆንም የአእምሮ ግንኙነት የጨዋታ ሀሳብ የምታሰራቸው ልምምድ ያንተን ሀሳብ እነሱ ውስጥ ማስረጽ ብዙ ነገሮች አሉት ከዛ በፊት ግን አደርገዋለሁ ፈልገዋለሁ ለምትለው ጨዋታ የምትመርጣቸው ተጫዋቾች ቢያንስ በግል እንኳን ሊግባቡ የሚችሉ መሆን መቻል አለባቸው ወይ ደግሞ አስራ አንዱንም ይሄኛው የጨዋታ ሀሳብ አይደለም ያዋጣኝ በመከላከል ስራ ውስጥ የሚያሳልፉ ተጫዋቾችን ትጉህ ታታሪ ተጫዋቾችን ነው የሚመርጠው ካልክ ደግሞ 11 አንዱንም በዛ መንገድ መምረጥ አለብን። ይሄ ግን መቀላቀል የማይችሉ የተጫዋቾች ስብስብ ነው እንዴት ተቀላቀሉ ምስሉ መመልከት አልቻለም ስለዚህ የምንጠብቀው የአርብ ምሽቱን ጨዋታ ነው ኢትዮጵያ ብሔራዊ ቡድን ሁለት የወዳጅነት ጨዋታዎች ትዝታችን ተጀመረ 50ኛው ደቂቃ 70ኛው መቶኛው በሚሉ የፌስቡክ ልጥፎች ብቻ ነው የሚሆነው በእርግጥ በሌላ መንገድ ጨዋታዎቹን ምስሎቹንም ተመልክተናል ግን ደግሞ ይህንን ነገር ለማለት ከአድማጮቻችን ጋር እኩል ይህን ነገር መመልከት መቻል አለብን ለማለት ነው ልክ ነው ሰይድ ያነሳው ነገር አንኳር ነው የቀድሞ የፊፋ ፕሬዚዳንት ሴ ብላተር አንድ መድረክ ላይ እንዲህ ብለው ነበር ስፖርት ዊዛት ሚዲያ ስ ላይክ ፊፍቲ ዊዛት ብለዋል የኢትዮጵያ እግር ኳስ ፌዴሬሽን ውስጥ ያሉ አመራሮች ሊገነዘቡ ይገባል ስፖርት ያለ ሚዲያ 50 ቁጥር ያለ አምስት ቁጥር እንደማለት ነው ይሄ ማለት ዜሮ ማለት ነው መረጃዎችን በደንብ የማግኘት መብቷለን ከቡድኑ ጋር ወደ ሞሮኮ የተጓዘ የኢትዮጵያ እግር ኳስ ፌዴሬሽን የፒአር ፐብሊክ ሪሌሽን ወይም ደግሞ የህዝብ ግንኙነት ሰው እንዳለ እናቃለን በታሪክ አይነት ሪፖርት አይተናናቅም 3 7 ደቂቃዎች ላይ እኔ ሁለት ታሪካዊ ልንገር ደቡብ አፍሪካ ላይ ሁለቱም የአፍሪካ ዋንጫዎች ሲደረጉ ከሀገሪቱ ትልቅ በወቅቱ ትልቅ ከነበረው ወይም ብቸኛ ከነበረው የቴሌቪዥን ጣቢያ ከብሔራዊ ቡድን ጋር የብሔራዊ ቡድኑ አባል ሆኖ አንድ ሰው በዋናው አፍሪካ ዋንጫ ሂዷል በአጋጣሚ ነበርኩ የእያንዳንዱን ቀን ጨዋታ የእያንዳንዱን ቀን ልምምድ በምስል ይሄ እንግዲህ ዓመት በፊት የነበረውን ነው ምነግር የእያንዳንዱን ጨዋታ ምስል በየቀኑ ይላካል ከ 1 በፊት በነበረው ኢንተርኔት ኮኔክሽን ጥንካሬ ከ 1 አመት በፊት በነበረው ቴክኖሎጂ ምን ያህል በፍጥነት ነገሮች እንደሄዱ መቼስ መገንዘብ ይቻላል አሰልጣኝ ሰው ነብሻው ከየጨዋታዎቹ በፊት በኋላ ኢንተርቪው ተደርገው በየቀኑ የሰባት ሰዓት ዜና ነበረ በኢትዮጵያ ቴሌቪዥን በወቅቱ ይተላለፍ ነበር ከዛ በኋላ ደግሞ ከጨዋታዎቹ ጨዋታዎቹ በቀጥታ ስርጭት ይታያሉ ከጨዋታዎቹ በኋላ ኤክስክሉሲቭ የሆነ ቃለ መጠይቅ ከኢቲቪ ጋር ያደርጋሉ አሰልጣኝ ሰው ነብሻው ተጫዋቾች ይደረጋሉ እያንዳንዱ ምስል የአፍሪካ ዋንጫው ምስል በቴሌቪዥን ፕሮግራሞች ዜናዎች ፕሮግራሞች እንዲዳሰስ ይደረጋል ይሄ ኮ ትልቁ ድግስ ነው የእግር ኳስ በአትሌቲክስ ትልቅ አትሌት እየተወዳደረ ጀመረ እየመራ ነው ጨረሰ ብለህ እኳ አትጽፍም በፍጹም አይደረግም ይሄ 2013 ነው በአመቱ ደግሞ ቻን ተሳተፍን በተመሳሳይ መንገድ ነበር ቡታሪ ላይ ተመሳሳይ መንገድ ነበር አሁን ወደ ኋላ መራመድ በጣም ተገቢያ ለዚህ የሚሰጥ ምክንያት እኔ ያለ አይመስለኝም ተቀብሎ ማስተካከል ብቻ ነው ጥሩ የሚሆነው አለበለዚያ ወታደር ልከ ጦር ሜዳ ላይ ምን ላይ እንዳለ ማታቀበት ኮንዲሽን ነው ያለው ማለት ነው የኢትዮጵያ ብሔራዊ ቡድን ማለት ኢትዮጵያን የሚወክል ብሔራዊ ቡድን ነው ምን እያደረገ እንደሆነ ዝግጅቱን ምስል እያየህ የልምምድ ምስል እያየህ ለምንድን ነው የጨዋታው ምስል ማታየው ቶ የጨዋታ ምስል እንዴት ነው የአሰልጣኙ ሀሳብ ምን ነበረ በፎርሜሽን ደረጃ ቀያሪው ስንተኛው ደቂቃ ለን የተደረገው ይሄ የተመልካቹን የማወቅ መብት መንፈግ በጣም አሳዛኝ ነው በዚህ ዘመን ለዘው በዚህ ዘመን በዚህ ቴክኖሎጂ በዚህ ቴሌቪዥን ጣቢያዎች በዚህ ደረጃ በበዙበት ፊፋ ፕላስ የከፍተኛ ሊግ ና የሴቶች ፕሪምየር ሊግን ጨዋት አስተላልፋለሁ የሚለው ከዚህ አንጻር ነው ተመልከት የሴቶች ፕሪምየር ሊግ የከፍተኛ ሊግ የሀገሪቱን ሁለተኛ ሊግ እያንዳንዱን የክለቦቻቸውን ጨዋታ ደግሞ በፕሪሚየር ሊግ በሱፐር ስፖርት ይመለከታሉ እንግዲህ ብሔራዊ ቡድኑ የሚሄድበትን መንገድ ሰዎች እንዳየውና ቀድመ ውድድር አስተያየቶቻቸው እንዳይሰጡ ፈርተ ከሆነ በዋናው ውድድር ላይ ደግሞ እያንዳንዱ ደቂቃ ይታያል ስኪትህም ጥንካሬህም ድክመትህም ይታያል እግር ኳስ ነው የአደባባይ ስራ ነው ምንም መደበቅ የሚገባህ ነገር አይኖርም በዚህ ደረጃ ምናልባት ሳይድ ልክ ነ ከአስላልፉ አኳያ ስንመለከተው የስቶክ ሲቲ አስላልፍ ነው ትዚያ ለኝ ስቶክ ሲቲ ን ቻርሊ አዳም የነ ዴላፕ አይነት ጠጠር ሆኖ ነጥቦችን ለማስጣል የሚያደረጉ ቡድኖች ውስጥ አንዱ ስቶክ ሲቲ እናስታውሷል በቀደመ እንግሊዝ ፕሪሜሊግ ዘመን ና እስኪ ከማስታወቂያ በኋላ ሌሎች ገሪ ሀሳቦችን ለአድማጮች እናደርሳለን ከእኛ ጋር ንትሆኑ ጋብዛለን ዲኤስቲቪ ና አዋሽ ባንክ አጋሮቻችን ናቸው ተመልሰናል ክብራን አድማጮች ከኛ ጋር እንድትሆኑ በአክብሮት እንጋብዛለን ቀደም ሲል ሰፋ ያለ ሀሳቦችን አነሳን በኢትዮጵያ ብሄራዊ ቡድን ዙሪያ ሁለቱም ጨዋታዎች በነገራችን ላይ የኢትዮጵያ እግር ኳስ ፌዴሬሽን አንዱ ከጀመራቸው ነገሮች መካከል ለምሳሌ አንድ ጋዜጠኛ ወይም አንድ ስፖርት ቤተሰብ በመገናኛ ብዙሀን ና አሰልጣኙ ከሚገናኙበት እለት ባይችል ወይ ያን ነገር መግለጫውን አቴንድ ባያደርግ በተለያዩ አማራጮች በቀጥታ በዩቲዩብ የፌስቡክ ገጹ እንዳለ ሆኖ በዩቲዩብ ላይ ቀጥታ ሀሳቡን ማስቀጠል ይችላል ማለት ላይቭ ስትሪም ስላለው የፌዴሬሽኑ የዩቲዩብ ገጽ ላይ እዛ ላይ አሰልጣኙ ያነሳቸውን ሀሳቦች ጋዜጠኞች ምን አነሱ የሚለውን ሀሳቦችን በደንብ መመልከት የሚችልበት አጋጣሚ ያለ ይሄ ጥሩ ወይም ካረቀቁት ካዘመኑት መንገዶች መካከል አንዱ ነው እና እንደዚህ እያደረገ ባለበት ወቅት ግን የአሰልጣኙን አስተያየት የጨዋታዎችን ቅንጭብ ያሉ ምስሎች ጎል ላያመልጥ ይችላል ግን አትሊስት ኢንካም ጀነሬት ነው ዩቲዩቡ የወዳጅነት ጨዋታው ይደረጋል ይህን በዩቲዩብ ማየት ይችላላችሁ ማለት አንዱ የኢትዮጵያ እግር ፌዴሬሽን ኢንካም ጀነሬት የሚያደርግበት ነገር ነው ና ይሄ ሁሉ ካፓሲቲ ባለበት እንደዚህ አይነት ነገሮችን እንደ ተግዳሮት መመልከት እጅግ በጣም የሚያሳዝ ነው በእርግጠኝነት ለመናገር ብሔራዊ ቡሉ ድል ቢያደርግ ኖሩ በጣም በጡመ አማረኛዎች የተንቆለባበሱ ጽሁፎችን እንመለከታለን ብዬ አስብ ነበር ግን እንግዲህ በሁለቱ የወዳጅነት ጨዋታ ምን ብሔራዊ ቡድኑ አሻሽሉ አርሞ ለሞዛምቢኩ ጨዋታ ተዘጋጀ ለሚሉት ጥያቄዎች ሁለቱንም ጨዋታዎች መመልከት ስላልቻልን የአሰልጣኝ ኮችንግ ስታፎቹ ተጓዋቾቹ ና በስፍራዊ የተጓዙ የፌዴሬሽን የህዝብ ጉንኙነት አባሎች ብቻ ነው የሚረዱት እኛ ከዚህ ውጪ የምንሆንበት አጋጣሚ አለ ብዬ አስባለሁ የመጀመሪያ ጨዋታውን ከሞዛምቢክ ብሔራዊ ቡድን ጋር አርብ ምሽት የሚያደርግ ይሆናል ሰይድ እንዳልኩ አንዳንድ ምንጮችን ባንጠቅስ ስማቸውን ባንጠቅስ ግን የሞሮኮ ብሔራዊ ቡድንን ከ 3 ስት በታች እንደገጠምን የሚያሳዩ መረጃዎች በጣም ተበርክቷል ተበራክቷል ብዬ አስባለሁ ና ለዚህ ለዚህ ታዲያ አሰልጣኝ አጥናፉ ብሔራዊ ቡድኑን ይዞ አይሄድም የሚሉ ሀሳቦችም ከስፖርት ቤተሰቡ የተሰነዘሩ ይገኛሉ ሌሎች ብሔራዊ ቡድኖች አንድር ትኒ ይዘው የሚሄዱ ከሆነ በእርግጥ የወዳጅነት ጨዋታ ማግኘታችን በራሱ ወጪ ከተደርጎ መገኘቱ ራሱ መልካም ነገር ነው ይህንን እያጣጣልን አደለም ግን ያ ሶስት አመት በታች ብሔራዊ ቡድን ብሄራዊ ቡድን እየገጠም አንተ ዋናውን ብሔራዊ ቡድን ይዘ የምትረታ ከሆነ አሁንም የብሔራዊ ቡድን የወጥን ጥያቄ እንድታነሳ ያደርጋል ከሩዋንዳ ጋር ያደረገውም ጨዋታ ከግብጽ ጋር ያደረጉት ጨዋታዎች ትንሽ ብሄራዊ ቡድን ላይ መሻሻሎች እንዳሉ ይጠቁሙ ነበር አሁን ደግሞ ከ23ስት ዓመት በታች ብሔራዊ ቡድኖችን በወዳጅነት ጨዋታ እየገጠምክ ቢያንስ በእንቅስቃሴ ባንመለከተው በውጤት ግን ዋናውን ብሔራዊ ቡድን ከሁለት ተጫዋቾች ስብስብ በስተቀር ይዛ ሄደ መርታት ማለት ትንሽ ጥያቄ ምልክቶችን እንድታነሳ ያደርግሃል ያ ወዳጅነት ጨዋታ ከ17 ዓመት ታሽ ቡድን ጋር ብታደርግም ወደ ህዝነት ጨዋታ ነው ቡድን የምገነባበት ነው የግንባታ ሂደቱ የምትመለከትበት ነው ከ23 ዓመት በታች ቡድኑ በብዙ ጎል ልዩነት የኢትዮጵያን ብሄራዊ ቡድን ቢያሸንፍም እኔ መታየት አለበት ብዬ ማስበው በማሸነፍና በመሸነፍ ውስጥ ያለው ነገር አደለም ለምን ለኢትዮጵያ ብሔራዊ ቡድን አዲስ አደለም በቻን የመጀመሪያ ተሳትፏችን በ23 ዓመት በታች የሊቢያ ብሔራዊ ቡድን ነበር ለለባዶ የተሸነፍ ነው በውድድሩ ላይ ማለት ነው ከዛ ያ ቡድን የቻን ሻምፒዮን መሆን ችሏል የሊቢያ ቡድን ማለት ነው አሁን ትልቁ ነጥብ የሚሆነው በወዳጅነት ጨዋታዎቻችን ላይ ሞከር ነው ነገር ምንድነው ወዳጅነት ጨዋታዎች ያስፈለጉት ከሞዛምቢክ ከሊቢያና ካልጄሪያ ጋር ለምናደርገው ወሳኙ ጨዋታ ከምክንያት የጸዳ ይሄ ነገር ደጋግሜ ባነሰው ደስ ይለኛል ከሰበብ የጸዳ አሁን ከሚሊኒየሙ ወዲህ ከመጡ አሰልጣኞች መካከል አንዱ ነው አሰልጣኝ ወጣው አሰልጣኛ ስራትም አሰልጣኛ ኗርም እንደዚሁ ከሚሊኒየሙ ከ2000 ወደዚህ መጡ አሰልጣኞች ናቸውእና በዛኛው ሚሊኒየም ብንተው ጥሩ ነው በ19ኛዎቹ ብንተው ይሄ ከምክንያት መድብል ውስጥ እያወጣ የምትናገራቸው የዝግጅት ጊዜ ማጠር ወዳጅነት ጨዋታ ሜዳ አየር ወዘ ተረፈ ከዛ ወተን በተጨባጭ ይሄ ከአሰልጣኙ መቆይት አለመቆይት ጋር የሚገናኝ አደለም የኢትዮጵያ ብሔራዊ ቡድን አስተማማኝ የሆነ እድገት እንዲያሳይ ከቻንም በኋላ እኮ ህይወት ይቀጥላል ከዚህ ከነዚህ ከሶስት ጨዋታዎች በኋላ ኮ በብሔራዊ ቡድን ህይወት ይቀጥላል ግን ለአራተኛው ጨዋታ አሁን ከሞዛምቢክ ከአልጄሪያ ና ከሊቢያ ጋር በቅደም ተከተል የምንጫወተው ከሊቢያም ጨዋታ በኋላ ለሚመጣውም ምንድን ነው እዚህ ጋር የምናገኘው ነገር የሚል ነው እንደ ኢትዮጵያ ላለ ሀገር እንደ ኢትዮጵያ ሀገር ኳስ እንደ ውጤታማ እንዳልሆነች ሀገር የግድ ውጤት አምጡ ወይም ደግሞ እያንዳንዱን ጨዋታ ማሸነፍ አለባችሁ የሚል ነገር ውስጥ መግባት ድንገተኛ አሸናፊነትና ድንገተኛ ተሸናፊነትን የሚያስገኝልህ ነው ወይም ደግሞ ሳታስበው ታሸንፋለ በድንገት ጮቤት ረግጥና በነጋታው ደግሞ ድምጥ ማጠ ይጠፋል እንደዛ መሆን የለበትም ከዙምባቤ ጋር ስንጫወት የአዲስ ዓመት መግቢያ ነበር 2013 አንድ ለባዶ አሸነፈ በወቅቱ የነበረው ስሜት በጣም ከፍተኛ ነበር ዙምባቤን ያሸንፍንበት ጨዋታ እኔ በአይኔ ሄጅ የተመልክቸዋለሁ ባህርዳር ለወደፊቱ ጨዋታ አስጊነት በግልጽ የሚያሳይ ነው እዚህም ያንን ተናግረን ነበር በኋላ ላይ ግን ብሔራዊ ቡድኑ በትክክለኛ መንገድ ላይ የሄደ ስለመሆኑ ምስክር ነው በሚል ተነስቶ ነበር በኋላ ደቡብ አፍሪካ መጥቶ ባህር ዳር ላይ ሲያሸንፈን እንደገና ዛም ሲያሸንፈን ደግሞ እንደገና ምንድን ነበር ችግራችን ወደሚለው ድንገቴ ድል ተከታታይ ሽንፈት አመት በሆኑ ጨዋታዎች አንድ ድል እንደዛ ከሚሆን ሂደቱን በጠበቀ መንገድ እየተሸነፍክም ለምን ዋጋ ላለው ነገር ነው ዋጋ ላለው የቡድን ግንባታ ነው ይህንን ጨዋታ የምታደርገው እያንዳንዱ ደቂቃ ከህይወትህ ከግብህ ከምታስበው ነገር የሚነሳ ነው ስለዚህ በዚህ ውስጥ ምንድን ነው ማሻሻል ያለብኝ የሚለውን ነገር ማየት ይጠበቅብናል እኔ አሁን ትልቁ ጥያቄ ከወዳጅነት ጨዋታውን በላይ ልምምድ ምንድን ነው የሚሰሩት ነው ምን ለማሻሻል ነው ልምምድ የሚሰራው ነው አሁን አላማው ግቡ ምንድን ነው በኢትዮጵያ ብሔራዊ ቡድን በኩል አሁን ዝግጅታችንን ጨርሰናል ጥሩ ዝግጅት አርገናል ከተባለ በኋላ ነው የፕሪምየር ሊግ ተጫዋቾች ችግር የፕሪምየር ሊግ ደረጃ የክለቦች ደረጃ የኢትዮጵያ ተጫዋቾች ደረጃ የኢትዮጵያ የከታች አለመምጣታቸው ተጫዋቾች ወዘ ተረፈ የሚነሳው ልምምድ ሰርተህ አብቅተህ ጥሩ ዝግጅት አድርገናል ተዘጋጅተናል ካልክ በኋላ ግን በመሸነፍ ውስጥ ያለ አሸናፊነት አለ የምታሸንፍበት ማለትም ነገም በማሰብ የቡድን ግንባታ ሂደት ጥሩ የሆነ ዛሬ በምትፈልገው ጨዋታ መንገድ ስትጫወት ከራስ ሜዳ መውጣት ከሆነ በተሻለ ነገር ያደረግከውና ችግሩ ሰው ሜዳ መግባት ከሆነ የሁለተኛው ጨዋታ ሰው ሜዳ መግባትን ካጠናቀቅ ሶስተኛው ጨዋታ በብዙ ቁጥር ሰው ሜዳ ውስጥ መግባትን ካጠናቀቅ አራተኛው ጨዋታ ሰው ሜዳ ከገባ በኋላ የመከላከል ስራህን በተጋጣሚ ሜዳ ላይ የምታደርግ ከሆነ አምስተኛ ጨዋታህን ጎል በአስተማማኝ ሁኔታ ማስቆጠር የምጀምርበት ከሆነ ስድስተኛ ያንተ አጥቂ የተቃራኒ ቡድን ተጫዋችን አጥቂ ወደ ራሱ ሜዳ እንዲገባ የሚያስችል እንቅስቃሴ መፍጠር የምትችል ከሆነ እያልክ እያልክ በየጨዋታው ማደግ አለብን። ልምምድ ማለት ፕራክቲስ ሜክስ ፐርፌክት ነው የሚባለው ግን ፕራክቲሱ እየሰራው እየሰራው ፐርፌክት ካላደረገ ፕራክቲሱ ልክ አደለም ማለት ነው ትክክለኛ ፕራክቲስ ነው አይደል ፐርፌክት የሚያመጣ ወደዛ መንገድ ማትመጣ ከሆነ ግን አንዳንዴ ወደ ታች ቁልቁለት ወርደህ ድንገት ደግሞ ላይ የሚያመጣ ከሆነ ልምምዱ እድገቱን የጠበቅ አይደለም ወደ አይነት እንኳን ባንለው ወደ ተሻለ ነገር ሊያደርሰ ይችላል በሚገባ የሚታይ ነው እና እዛ ጋ ነው ትልቁ ጥያቄ ብዬ ማስበው ምናልባት ባለሙያዎች ይህም በሚገባ ያቁታል በተለይ አሰልጣኞች ልምምድ ነው ተጫዋች የሚያደርጋቸው ቡድን ተጫዋች የሚያደርጋቸው በምትፈልገው የጨዋታ ቅርጽ ውስጥ የሚያስገባቸው የሚቀርጻቸው ችሎታቸውን ከፍ የሚያደርገው የቡድን ስራ ውስጥ የምትሰጣቸው ነገር ነው ያ ደግሞ በልምምድ ሜዳ ላይ ነው የሚተገበረው በልምምድ ሜዳ ላይ ሳይግባባ ተጫዋች በዋናው የጨዋታ ሜዳ ላይ ለማግባባት ከባድ ይሆናል ስለዚህ አምስት ተከላካዮች የመጠቀሙ ምክንያት እኔ ከተጫዋቾቹ ከሞሮኮ ተጫዋቾች ማጥቃት ጋር በቀጥታ የሚገናኝ ይመስለኛል እንግዲህ ጨዋታውን ያዩ ጥቂት ሰዎች ደግሞ ያው የሚናገሩትን ይናገራሉ እና ኢትዮጵያ ከጋና ጋር ተጫዋታ ምስለ ባዶ ስትሸንፍ በሁለቱም ጨዋታው ተላልፏል ስፖርት ዞን አስተላልፎታል መኳንንት ወደዛ ሄደው በሁለቱም ክንፍ በቀኝም በግራም እየተፈራረቁ ነው ክሮስ የሚያደርጉት ጋናዎች እየተፈራረቁ ነው በመሀልም ያጠቃሉ ጎሎቹንም መለስ ብለ ካያቸው ዩቲብ ላይ በዛ መንገድ የተቆጠሩ ናቸው መልበሻ ቤት አርባ ምስ ደቂቃ ላይ ሁለት ተጫዋቾች ላይ ያነጣጠረ ትችት ነበር እናንተ ልክ አደላችሁ ስዩም ይህም ደግሞ በጣም አስተማሪ ስለሆነ ነው ስዩም የቡድኑ ካፕቴን ነው ኖ በሁሉም የሜዳ ክፍል ነው የተበለጠ ነው ተከላካዮችም ከኛ ሜዳ መውጣት አልቻለም አማካዮችም አጥቂዎችም መጥተው እዚህ እየተከላከሉ ነው ስለዚህ እንደ ቡድን ነው የሆ ነገር ማድረግ ያለብን ተቀየረ በዛው ተሰናበተ ትላንት ያነሳ ነው አለም አለ በተደጋጋሚ ተጫዋች ጠለፍክ ፍጹም ቅጣት ምታሰጠ ተባለ ሲሳይ ዋንጫ ወደኋላ ኋላ ብትሄድ ማት ናቸው ግን እንደ ቡድን ይሄ ነገር እንዳይሆን ልምምድ ስትሰራ ዛሬ አንድ ትንሽ ነገር ነው የምቀይረው ነገ ሁለተኛውን ሶስተኛውን እያልክ እየተሸነፍክ የነገን ማሸነፍ ነው የምታለመው። አሁን የአፍሪካ ዋንጫ ሽንፈታችን ምንድን ያሻሻለልን? የዛሬ ዓመት ሁለት ጨዋቶች ተሸንፈናል አንድ አቻወተናል ምንድን ያሻሻልልን ነገር በወዳጅነት ጨዋታዎች ላይ በወዳጅነት ጨዋታዎች ላይ አዳማ በተደረጉ ሁለት ወዳጅነት ጨዋታዎች ላይ የኢትዮጵያ ብሔራዊ ቡድን በ ደቂቃ አንድ ጊዜ እንኳን በቀብብል ከራሱ ሜዳ ለመውጣት ሲቸገር ተመልክቻለሁ ይህ እንግዲህ በአፍሪካ ዋንጫ ና በዚህኛው ጨዋታ መካከል ያለውን ልዩነት ተመልከት የመጨረሻው ጎል እኛ ላይ የተቆጠረብን ከሱዳን ጋር ስንጫወት ለፋሲል ወደ ኋላ የተመለሰ ኳስ በፋሲልና ና በተከላካዮቹ አለመግባባት ምክንያት ጎል የተቆጠረብን ነው ይሄ የሚጠየቀው ፋሲል ና ተከላካዩ አደሉም በልምምድ ቤዳ ላይ የሁለቱን መግባባት ሊያመጣ የሚያስችል የልምድ ስራ ለመሰራቱ ይመስለኛል ስለዚህ በዚህ መንገድ በአፍሪካ ዋንጫው ላይ ብንሸነፍም መሰረት ያለው ነገር ለነገ መሰረት የሚሆን ነገር ብናሸንፍም በምናቀው መንገድ ወይም ልን ደግሞ በምንችለው መንገድ ነገም ከነገ ወዲያም ልንሳተፍ በሚያስችለን ስተቶችን አረመን ለምሳሌ ሊቢያን ካሸነፍ ሞዛምቢክን ካሸነፍን በመጀመሪያው ጨዋታ ሊቢያን ልናሸንፍ በምንችልበት መንገድ እንጂ ተመልካቹም እኮ ተላምዷል በጣም የስሜት ሰቃላ ላይ የሚያደርስ የሆነ ድል ከዛ ተደጋጋሚ ደግሞ ወደነበርክበት የምትመለስበት ሽንፈት እንደዛ እንዳይሆን መሰረቱ መጠበቅ አለብን ብዬ ያስባሉ ይህንን ሁሉ ነጥቦች ያነሳ ነው ተቆርቁረን ነው እንጂ በሌሎች አንግሎች ሊተርጎ የሚችልባቸው አጋጣሚዎች እንደሚኖሩ እናውቃለን ግን ስፖርት ቤተሰቡ ሊረዳው ሊገነዘብ ይገባል ምንለውን ሀሳብ ነውማለትም አልነበረብንም እ እንደዚህ ተቆርቁረ ነው እንጂ ማለትም የለም ታወቀ ነው ግን ሲደረግ ደግሞ አዎ እኛ እዚህ ማን ግን በብዙ መንገድ ግለሰባዊ የሆኑ የዚህ ግብረ መልሶች ተገቢ ያልሆኑ ግብረ መልሶች አሉ ባለፉት ሁለት አመታት ሶስት አመታት እንደዚህ ነበሩ ይቀጥላሉ የሚገርም ሰዎቹ ይቀያየራሉ በእግር ኳስ ውስጥ ህይወት ብሎ የሚሄደው ሰው ደግሞ ይቀጥላል ስለዚህ ደግሞ በሌላ ሰው ደግሞ የተሻለ ማገናዘብ በሚችል ሀሳቦችን ወደ ጥቅም መንገድ እንዴት ይጠቅሙናል ብሎ መውሰድ ወደሚችል ጊዜ ደግሞ ሲመጣ እነዛን ደግሞ ይቀጠለ ዋናው የአማተር አገልጋዮችም የአሰልጣኞችም የጋዜጠኞችም የሁሉም አላማ እግር ኳሱን በተሻለ ደረጃ ወደ ተሻለ መንገድ መምራት ነው ይሄ ደግሞ የተለመደ ነው ሀሳቦችን ስሰጥ ከዛ የሚመጣው ምላሽ ጥሩ አለመሆን የተለመደ ነገር ነው ብዬ ነው ማስበው መልካም ነገር እንዲገጥመው እንመኛ ለ ብሄራዊ ቡድኑ ጨዋታዎቹ በዲኤስሲቢ ስለሚተላለፉ አድማጮች በወዳጅነት ጨዋታዎች ላይ የነበሩ ክፍተቶችን በቻን እንደማትመለከቱ እናረጋግጥላቸዋለን ከእናንተ የተላኩ ሀሳቦችን እናስቀጥልና ና እንሰናበታለን ከጎንዳር ሰላም ስፖርት ዘውኖች እንኳ እንደናመጣቸው የፕሪሜር ሊጉ አዲሱ አክሲዮን አዲስ አሰራር አውጥቷል ሊጉ ይደግፈዋል ወይ ሞሮኮ ና የኢትዮጵያ በደረጉ ተወዳጅነት ጨዋታ ኢትዮጵያ ለቀጣይ ጨዋታ ምን ያህል ተስፋ አላት እንግዲህ እኛም ጥያቄ ነበር ማንም ከተወሰኑ ሰዎች በስተቀር ይህንን መመለስ የሚችሉ በዚህ ሰዓት የሉም ብለ መናገር እንችላለን ሙሉ ጌታ ከልደታ ይዘው ስለ ሰላም እንደምናረፍዳቸው ስፖርት ዞኖች ብሄራዊ ቡድኑ ተስፋ ሰጪ ነገር አለው ወይስ የለውም ጥርት ያለ ጨዋታ መንገድ ሊኖሮስ ያልቻለው ለምንድን ነው ቀጣዩ አሰልጣኝ ማን ይሆናል ብላችሁ ትገምታላችሁ ካሳዬ ወይስ ብሎ ጥያቄ መልክት ጠይቆናል እንግዲህ አብረን የምንመለከተው ይሆናል ቀሪ ወራት አለው ሰልጣኝ ወቱ በቅርቡ ነው ሁሉን ያዳሰው ስለዚህ እንደ ውጤቱ እንግዲህ ቀጣይነቱ የሚለካ ይሆናል አና ከወላይታ ሰላም ስፖርት ዞኖች ከእያንዳንዱ ክለቦች ደህና ደህና ደጋፊም ተሰብስቦ ብሄራዊ ቡድኑን ማገዝ ና መደግፍ አለባቸው ብለናለች ያው ይሄ ተጀምሯል መቀጠል መጠናከር አለበት ላለን ሰላም ስፖርት ዞኖች ፕሮግራማቸው በጣም ደስ ያል ያለ መጥናችሁ ነው በርቱልን ያለን ፍቅሩ ከነቀምት አብነት እንዲሁ ሰላም ስፖርት ዞኖች ፕሮግራማቸው በጣም ደስ ያል በርቱ ያለመጥናችሁ ነው ምናምን ብለውናል ለሁሉም አድማጮች እናመሰግናለን ትላንት ማምሻውን ሳይድ ይሄ የአዝናኙ ሲዝና ና የሚዲያ ካፕ ውድድር አስራ ሁለተኛ ጊዜ ተቆጥሯል ና ስፖርት ዞን ባለፈው አመት በተጫዋቾች እጥረት ና በስራ መደራረብ በዴስ ቲቪ ስራ መጠመድ ምክንያት አልተሳተፍም ነበር ካቻምና ግን ለፍጻሜ ደርሶ በኢቢያስ ቴሌቪዥን መተለፉ መሸነፉ የሚታወስ ነው ዘንድሮ ምድብ አምስት ላይ ምድብ ስድስት ላይ የስፖርት ዞን አባይ ሚዲያ ኤንቢሲ ና ኢትዮ ዲጄ ተመድበናል እንዴት ነው ጉዟችን በፌስቡክ ይተላልፋል እስኪ እግዲህ ሰላሳ አምስተኛው ላይ ሳይድ ያገባል ሰባኛው ላይ መኳንት ያው ጥሩ ጊዜ ነው የሚሆነው መንቀሳቀስ በየትኛው ምድሜ ጥሩ ነው ለማንኛውም አድማጮች ትንሹ አስቴዲም ባለው የመጫወቻ ስፍራ በእኛም በአባይ በስፖርት ዞን ቴሌግራም ና የፌስቡክ ቻናላችን ላይ ለእናንተ እናደርሳለን ዩቲብ ቻናላችን ሰብስክራይብ አድርጎ አዳዲስ መረጃዎች አዳዲስ ዶክመንታሪዎች ዜናዎች ይጫናሉ ከኛ ጋር ስለነበራችሁ ጋር ግን እናመሰግናለን ነገ በእንግዳ ፕሮግራም ከናንተ ጋር የምንገናኝ ይሆናል የስፖርት ዞን ዋና አዘጋጅ ሳይድ ኪያር ተባባሪ አዘጋጅ አሉላ ፍሬው እዚህ ላይ እንሰናበታለን እንዲ ስቲቪ ና አዋሽ ባንክ እንዲሁም ሌሎች አጋር ድርጅቶች ከኛ ጋር ስለነበሩ ምስጋናችን የላቀ ነው መልካም ረፋር ተመኘን sports ዞ። Sports Zone.